بروتين ለጡንቻ ግንባታ ያለውን ጥቅም ይህ ነው ብሎ መተንተንና መናገር አስፈልጋይ አይሆንም በተለይ ለእናንተ ለቀባሪው ማርዳት ነው የሚሆነው አብዛኞቻችሁ ጥቅሙን በመረዳት የቀን ፕሮቲን መጠናችሁን ለመጨመር ከፍተኛ ፕሮቲን ያዙ ምግቦችን ከመመገብ ባለፈ አንዳንዶቻችን ደግሞ የተለያዩ የፕሮቲን ፓውደሮች ልንጠቀም እንችላለን ነገር ግን በጣም ቀላል የሚመስሉን ነገር ግን እነዛን ሰፕሊመንቶች ወይም እነዛን ፕሮቲን ፓውደሮች በመንገዛበት ጊዜ የምንሰራቸው ስተቶች አሉ። በነዛ ምክንያት እንግዲህ ምንም ያህል ፕሮቲን ፓውደርን በየወሩ እየገዛን ብንጠቀም ጥቅም አልባ እንሆናለን። ሰላም ጤና ይስጥልኝ ምርጥ አሹቪስ ቤተሰቦች እንደምን ቆያችሁ? እንግዲህ በጉንፋን ምክንያት ለሁለት ቀን ቪዲዮ መልቀቅ አልቻልኩም። ድምጼ በጣም ተዘግቶ ነበር። በተጨማሪም እንግዲህ በዛሬ ቪዲዮ ትንሽ የድምጽ መነፋነፍ ሊኖር ይችላል። እንግዲህ ከገጠመ ወይም ካለ አስቀድሜ ይቅርታ ጠይቃችኋለሁ። ለማንኛውም ዛሬ በፕሮቲን ፓውደር ዙሪያ ነው የምንሰራው ከፕሮግራማችን ጀምሮ እስከ ፍጻሜው ድረስ በመቆየት ጠቃሚ መረጃዎችን እንድታገኙ ጠይቃችኋለሁ አብራችሁን ቆዩ ካላይ በርዕሱ እንደገለጽኩላችሁ ፕሮቲን ፓውደር ገዝታችሁ ከመጠቀማችሁ በፊት ማስተካከል የሚገባችሁን ነገር በማመልከት እንዲሁም ደግሞ ለጡንቻ ፈጣን እድገት እንዴት መጠቀም እንዳለባችሁ ዛሬ የማመለክታችሁ ይሆናል ምክንያቱም እጅግ በጣም ብዙዎቻችን ፕሮቲን ፓውደር እየተጠቀምን እየመሰለን ነገር ግን ከፕሮቲን ፓውደርነት ይልቅ የተለያዩ ብዙ ኬሚካሎችን በውስጣቸው ያጨቁ አላስፈላጊ የሆኑ ንጥረ ነገሮችን በመግዛት ገንዘባችን ጤናችን እንዲሁም ደግሞ ባወጣኑ ልክ ደግሞ መጠቀም ሳንችል እንቀራለን ስለዚህ ይሄንን ለማስወገድ እጅግ በጣም ወሳኝ የሆነ ቪዲዮ ነው ዛሬ ያስኩላችሁ ለማንኛውም የመጀመረው ነጥብ የትኛውን ፕሮቲን ፓውደር ልምረጥ ወይም ልጠቀም የሚለውን ነገር ማወቅ ያስፈልጋል የሳይንስ ባለሙያዎች የፕሮቲን ፓውደሮችን በተለያዩ መስፈርቶች ደረጃ ሊሰጡዋቸው ይችላሉ የመጀመሪያው ከዳይጀስቲቢሊቲ ወይም ደግሞ ከባዮ አቬላቢሊቲ ከምንለው ጋር የተያያዘ ነው። ይሄ ማለት ምን ማለት ነው? ፕሮቲን ፓውደሮቹ በሰውነታችን ውስጥ ተፈጭተው የመሰራጨት አቅማቸው ምን ያህል ነው? ለሰውነታችን ለጡንቻዎቻችን የመድረስ ነገራቸው ምን ያህል ነው የሚለውን መሰረት ላይ ያደረገ ነው። እንግዲህ በዚህ መስፈርት ከፍተኛ ነጥብ አንድ ፕሮቲን ፓውደር አገኘ ማለት በቀላሉ ተፈጭቶ ወይም ተሰባብሮ ለጡንቻችን ለሰውነታችን መድረስ ይችላል ማለት ነው። እንግዲህ ይሄንን ባዮ አቬላቢሊቲን ስንመለከት የተለያዩ የፕሮቲን ፓውደር አይነቶች አሉ። እንግዲህ ከነዚህ ከፕሮቲን ፓውደር አይነቶች ለምሳሌ አክል ሆይ ፕሮቲን አይዞሌትን በወስድላችሁ በመለክ ያለው ይሄም ይለካበት ዳይጀስቲብል ኢንዲስፔንሰብል አሚኖ አሲድ የምንለው ወይም ደግሞ DIASS የምንለው በዚህ መስፈርት መሰረት ለምሳሌ ሆይ ፕሮቲን አይዞሌት 1.09 አለ። በአንፃሩ ደግሞ ሃይድሮላይዝድ ኮላጅን ኤንድ ቢፍ ፕሮቲን አይዞሌት የሚለውን ብንገዛ 0 ነው ባዮ አቬላቢሊቲ። ስለዚህ 4000 እና 5000 ከዛም በላይ አውጥተን ገዝተን ነገር ግን ባዮ አቬላቢሊቲያቸው 0 የሆኑ ፕሮቲን ፓውደሮችን ልንገዛ ስለምንችል ይሄንን ባዮ አቬላቢሊቲውን ከኢንተርኔት ላይ ወይም ከጉግል ላይ ሰርች በማድረግ ወይም ደግሞ ለተገዟቸው ያሰቡ ፕሮዳክቶች ካሉ ደግሞ ለኔ ቀድማችሁ ኮሜንት ላይ በታስቀምጡልኝ ባዮ አቬላቢሊቲያቸውን ቁጥራቸውን እነግራችሁና ቤስት ነው ቤስት አይደለም የሚለውን ነገር ለመግለጽ ይመቸኛል ማለት ነው ስለዚህ አንደኛ ይሄንን መመልከት ያስፈልጋችኋል ሁለተኛው በውስጣቸው የተሰሩበት ንጥረ ነገር ወይም ደግሞ ኢንግሬዲየንት ነው እንግዲህ ከዚህ አንፃር በጣም ሰፋ አድርገን መመልከት ይኖርብናል በዚህ መስፈርት ስንመለከት ለምሳሌ አብዛኞቹ ፕሮቲን ፓውደሮች ለጡንቻ አላስፈላጊ በሆኑ ማጣፈጫዎችና ሲበጠበጡ ለማወፈር የሚረዱ ንጥረ ነገሮችን የተሸከሙ ናቸው ስለዚህ የመጀመሪያው መስፈርት ምንድነው ከኋላ ኢንግሬዲየንት ወይም ደግሞ ንጥረ ነገር የሚለው ላይ ብዙ ንጥረ ነገሮችን አንጋግተው የያዙ ፕሮዳክቶች በውስጣቸው አብዛኛው ነገር ጥቅም አልባና መጠንን ለመጨመር የተከተቱ በመሆናቸው ከጥቅማቸው ጉዳታቸው ያመዝናል ወይም ደግሞ ጥቅማቸው እጅግ በጣም አነስተኛ ነው ማለት ነው። ስለዚህ ይሄንን ነገር መለየት እጅግ በጣም ያስፈልጋችኋል። ሰው ሁልጊዜ አነስተኛ መጠን ያላቸውን መጠቀም አለባችሁ። ከዚህ በተጨማሪ ኢንግሬዲየንቶችን ስናይ የተለያዩ የፕሮቲን ፓውደር አይነቶች አሉ። ለምሳሌ ከጽዋት የምናገኛቸው የፕሮቲን ፓውደሮች አሉ
ከእንስሳት መናገኛቸው ማለትም ከስጋ ሊሆን ይችላል ወይ ከወተት ከአኩሪያተር ከሩዝ ከአተር ከሽምብራ የምናገኛቸው የተለያዩ የፕሮቲን ፓውደር አይነቶች አሉ። ስለዚህ የመጀመሪያችሁ ምርጫችሁ የሚሆነው ከሁሉም የፕሮቲን ፓውደር ለምሳሌ ከስጋ የምታገኙት ፕሮቲን ፓውደር ቢፍ ፕሮቲን ፓውደር ሚል ልታገኙት ይችላልላችሁ። ለምሳሌ ከወተት ኬዚን ልታገኙት ይችላልላችሁ። ሆይ ፕሮቲን ልታገኙት ይችላልላችሁ። ሶይ ፕሮቲን ልታገኙት ይችላልላችሁ። ፒ ፕሮቲን ፓውደር ሊባል ይችላል ወይም ደግሞ ራይዝ ፕሮቲን ፓውደር እንደዚህ አይነት የመሳሰሉ አሉ። ከነዚህ ሁሉ የትኛውን ብትገዙ እኔ መክራቸዋለሁ ሆይ ፕሮቲንን ብትገዙ የተሻለ ነው። ምክንያቱም አንደኛ ከባዮ አቬለቢሊቲ ቀድም ከተቀሰነው አንፃር ሆይ ፕሮቲን የተሻለ ነው። ሁለተኛ ደግሞ በውስጡ ከያዘው የፕሮቲን ኳሊቲ አንፃር ለጡንቻ በቀላሉ ከመጥቀም አንፃር የተሻለው ሆይ ፕሮቲን ፓውደር ነው። ሆይ ፕሮቲን ፓውደር ደግሞ በራሱ የተለያዩ የሆይ ፕሮቲን ፓውደር አይነቶች አሉ። እንግዲህ ከሆይ ፕሮቲን አይነቶች 3 ሆይ ፕሮቲኖች አሉ። እነዚህ ሆይ ፕሮቲን አማራጮች አንደኛው ኮንሰንትሬት የምንለው ነው። ኮንሰንትሬት ከ35 እስከ 80% ፕሮቲንን የሚይዝ ነው። ከዛ በተጨማሪ ከፍተኛ ካርቦሃይድሬትና ከፍተኛ ፋት ወይም ቅባት ይይዛል። ስለዚህ በዚህ ምክንያት ዋጋው ረከስ ያለ ነው። ምክንያቱም የፕሮቲን መጠኑ ከሌሎቹ የሆይ ፕሮቲን አይነቶች አነስ ያለ ስለሆነ ዝቅተኛ ዋጋ ያለው ነው። ለመፈጨትም ትንሽ ጊዜ የሚፈጅ ነው። እንግዲህ ሁለተኛው ሆይ አይዞሌት የምንለው ነው። ይሄ አይዞሌት በተሻለ የማጣሪያ ስርዓት የሚከናወንለትና ከኮንሰንትሬት በተሻለ የሚጣራ ሲሆን እስከ 90% ፕሮቲን ሊይዝ የሚችል ነው። በጣም አነስተኛ የካርቦሃይድሬትና የፋት መጠንን ስለሚይዝ ብዙዎች ተመራጭ ያደርጉታል። ነገር ግን ከኮንሰንትሬት ዋጋው ትንሽ ከፍ ይላል። ሶስተኛው ሃይድሮላይዝ ነው። ሃይድሮላይዝ የበለጠ የማጣራት ሂደት የሚከናወንለትና በቀላሉ መፈጨት የሚችል ነው። ስናነጻጽረው ሃይድሮላይዝ ከአይዞሌት በተሻለ ይፈጫል። ነገር ግን የፕሮቲን ኮንቴንቱ ተመሳሳይ ነው። በዋጋ ደግሞ ሃይድሮላይዝ የበለጠ ከፍ ያለ ነው። ስለዚህ ሰዎች በአብዛኛው የሚመክሩት ወይም እንድንጠቀም የሚያደርጉት የትኛው ነው? አይዞሌትን ነው። ለመፈጨት ፈጣን ነው። ከዛው ተጨማሪ ደግሞ ከሃይድሮላይዝ ተመጣጣኝ የሆነ ፕሮቲን ፓውደር አለው። ስለዚህ ያንን ተጨማሪ እንዲፈጭ የሚያደርጉ ሂደቶች ያን ያህል አስፈልጊ አይደሉ። ሰውነታችን በቀላሉ መፍጨት ስለሚችል ከሶስቱ አማራጮች አብዛኞቹ አይዞሌትን በተሻለ ይመርጡታል ማለት ነው። እንግዲህ የእንስሳት ተዋጽኦችን መጠቀም አልፈልግም ወይም እኔ ቬጀቴሪያን ነኝ የሚል ሰው ካለ ደግሞ እነዚህ ፕሮቲን ፓውደሮች ከሌሎቹ አነስተኛ የሆነ አሚኖ አሲዶችን በውስጣቸው ስለሚይዙ ቢቻል ሁለት በማቀናጀት ለምሳሌ የፒና የራይዝን አንድ ላይ በማቀናጀት ቀላቅሎ በመጠቀም የተሻለ አድቫንቴጅ መጠቀም ይቻላል። ነገር ግን በፍጹም የሶይ ፕሮቲን ፓውደር አይነቶችን ገዝታችሁ መጠቀም የለባችሁ። ምክንያቱም የተለያየ ከፍተኛ ጉዳቶች ስላሏቸው ማለት ነው። አሁን በዛሬ ፕሮግራማችን ያንን ማየት ስላልሆነ የቪዲዮአችን አላማ እሱን እናልፈዋለን። ሌላው ከሆይ ፕሮቲኖች ባለፈ ደግሞ በተጠቀሟቸው ጥቅም ሊሰጧችሁ የሚችሉት ኬዚኖች ናቸው። ኬዚኖች እንግዲህ ከኬዚን የሚገኝ ፕሮቲን በቀላሉ ለሰውነታችን የሚፈጭ አይደለም። በአንፃሩ ግን ቀስ ያለ የተፈጨ ለሰውነታችን ያልተቋረጠ የፕሮቲን ሶርስ ወይም ደግሞ የፕሮቲንን መጠን ቀስ ያለ ወደ ደማችን ወደ ሰውነታችን እንዲሰራጭ የሚያደርግ ነው። ስለዚህ ኬዚንን የምትጠቀሙት መቼ ነው? በተለይ ወደ እንቅልፍ ከመሄዳችሁ በፊት የምትጠቀሙ ሰው ካላችሁ ከሆይ ፕሮቲን ከመሳሰሉት ኬዚን የተሻለ ነው። ምክንያቱም በተኛችሁ ሰዓት ላይ ያልተቋረጠ ፕሮቲን ፓውደር ለሰውነታችሁ እንዲሰጥ ስለሚያደርግ ማለት ነው። ኬዚንን ብትጠቀሙ የተሻለ ነው። ከዚህ በተጨማሪ እንግዲህ ኢንግሬዲየንቶቹን ስትመለከቱ እነዚህ ኢንግሬዲየንቶች የተጻፉባቸውን ነገሮች እንድታስወግዱ እመክራችኋለሁ። ኢንግሬዲየንቶቹ ላይ እነዚህ ነገሮች ካያችሁ ሆይ ፕሮቲንን ስትገዙ ማለት ነው አስወግዷቸው። ለምን? ከቅድም ካልነው በአይዞሌት ሆይ ፕሮቲን ስም ወይም ወደድ ባለው ጥራት ባለው የሆይ ፕሮቲን ፓውደር ስም የተለያዩ ነገሮች ስለሚገቡበት ለምሳሌ ፕሮቲን ብሌንድ ይልና ሚልክ ፕሮቲን ኮንሰንትሬት ሆይ ፕሮቲን አይዞሌት ሆይ ፔፕታይድ በማለት ያስቀምጣል። አሁን ይወላችሁ ሆይ ፕሮቲን አይዞሌት አለው ብላችሁ ትገዙታላችሁ። ግን በውስጡ ምን አለው? ፕሮቲን ኮንሰንትሬት አለው፣ ርካሽ የምንለው የሆይ ፕሮቲን አይነት። ተግባባን? ከዚህ በተጨማሪ የሆይ ደግሞ ፔፕታይዶች አሉት። ስለዚህ መጠኑን እነዚህ በከፍተኛ ሁኔታ ይይዙትና እነዛ ደግሞ በትንሽ መጠን ብቻ ሊኖሩ ይችላሉ ውስጡ ማለት። ተግባብተናል? ስለዚህ አሁንም
እኛ የምንፈልገው ሌላ ነው የምንገዛው ሌላ ነው ከዛ በተጨማሪ ውስጥ ላይ BCAA የሚጨመርበት ከሆነ ከፍተኛ ስኳርና የመሳሰሉት ነው የሚኖርበት ክሪያቲን አሁን ለብቻው ምርጥ ነው ግን እዚህ ጋር ግን አንፈልገው ለምን ቀደም ያልኳችሁን ሆይ ፕሮቲን አይዞሌት መጠኑን እንዲቀንስባችሁ ስለሚያደርግ ሶዲየም ካዚኖይት ናቹራል ኤንድ አርቲፊሻል ፍሌቨሪንግ ሳልት ሶይ ለሲቲን ጓርገም ሱክራሎይዝ ሲትሪያ ኤክስትራክት እነዚህ በአንድ ላይ ከተጻፉ አያችሁ አሁን ብዙ ኢንግሬዲየንቶች አሉት እንደዚህ አይነት ኢንግሬዲየንት ያላችሁን ሆይ ፕሮቲን ፓውደሮች አትግዙ በአንጻሩ ደግሞ ሆይ ፕሮቲን ፓውደር ሆይ ፕሮቲን አይዞሌት ናቹራል ኤንድ አርቲፊሻል ፍሌቨሪንግ ምክንያቱም ለፍሌቨሪንግ ግዴታ ስለሆነ ጣዕሙ ከባድ ስለሆነ ማለት ነው ሳልት ሱክራሌስ ሴትቪያ ኤክስትራክት እነዚህ ብቻ ከሆኑ አያችሁ አሁን ልዩነቱን ይዩት እነዚህ ቀድ አሁን የጠቀስናቸው ኢንግሬዲየንቶች የቀድሙም ላይ አሉ ግን ከዛው እጪ ደግሞ የተጨማመሩበት አሉ ማለት ስለዚህ እንደዚህ አይነት አጠር ያሉ ኢንግሬዲየንቶች ያላቸውን ሆይ ፕሮቲኖች በመግዛት ገንዘባችሁን በአግባቡ ወይም ደግሞ ጥቅም ሊሰጥ በሚችል መልኩ ማዋል አለባችሁ እዚህ ላምጨምርላችሁ ነገር ምንድነው አንዳንድ ፕሮቲን ፓውደሮች በውስጣቸው ከፍተኛ የሆነ ሄቪ ሜታሎችን ይይዛሉ ለምሳሌ በዋነኝነት ሊድን ይይዛሉ እንደዚህ እንደ ሄቪ ሜታሎች የምንላቸው ለካንሰር ለኩላሊት ችግር የሚያጋልጡ ናቸው እንግዲህ ይሄንን ለማስወገድ አንዳንድ የፕሮቲን ካምፓኒዎች ይሄንን የማጣራት ፕሮሰሱን ላለመልፋት ሲሉ ይሄንን የማጣሪያ ፕሮሰስ ወይም ተጨማሪ ገንዘብ ላለማውጣት ያስወግዱታል ወይም ደግሞ ይቀንሱታል ነገር ግን አንዳንድ ሰፕሊመንት ፋክተሪዎች ደግሞ ተጨማሪ ዋጋ በማውጣት ይሄ ሄቪ ሜታሎችን ለመቀነስ የሚደረግ ፕሮሰስን ይጠቀማሉ ታዲያ እነዚህን ከፍተኛ ኢንግሪዲየንት የሌላቸውን ወይም ደግሞ ይሄ ሄቪ ሜታል የምንላቸው ነገሮች ያለያዙ ሆይ ፕሮቲን ፓውደሮችን በምን አውቃለሁ ካላችሁ እላያቸው ላይ GMP certified ወይም NSF certified ተብሎ ከተመጣባቸው እነዛን ሄቪ ሜታሎች ለማስወገድ የተወሰነ ያክል ፕሮሰስ ሄደዋል ወይም የማጣራት ሂደትን አከናውነዋል ማለት ነው ስለዚህ ከሌሎቹ የተሻሉ ናቸው ስለዚህ እነሱን መምረጥ ትችላላችሁ ሌላው እንግዲህ ሆይ ፕሮቲን ፓውደሮችን ስትገዙ በአንድ ጊዜ ስንጠቀም ወይም ደግሞ በአንድ ሰርቪንግ ሊሰጡ የሚችለውን የፕሮቲን መጠኖችን እላያቸው ላይ በማየት በማወዳደር መግዛት ይኖርብናል ለምሳሌ ሁለት ፕሮቲን ፓውደሮችን ላወዳድርላችሁ አንደኛው ፕሮቲን ፓውደር ሰርቪንግ ሳይዝ ይልና አንድ ስኩፕ ወይም ውስጡ የሚሸጥ እንደ ማንኪያ ነገር አለው አይደል በሱ አንድ ስኩፕ ነው በቀን የምትጠቀሙት ይላል ይሄም 35 ግራም ነው ከዛ ከታች 20 ግራም ፕሮቲን አለው ይለናል ስለዚህ ከ35ቱ ግራም 20 ግራም ፕሮቲን ነው ያገኘነው እንበል ሁለተኛው ፕሮቲን ፓውደር ደግሞ በአንድ ሰርቪንግ ሳይዝ ወይም በአንድ ስኩፕ 35 ግራም ማለት ነው 25 ግራም ፕሮቲንን ይይዛል አለ ስለዚህ ይሄንን ካለን የትኛው የተሻለ ኳሊቲ ፕሮቲን አለው ማለት ነው ሁለተኛው የተሻለ ኳሊቲ አለው ስለዚህ ይሄንንም በማየት ማወዳደር ያስፈልጋቸዋል ማለት ነው እንግዲህ አንዳንድ ጊዜ ፌኮች ሊሰሩ ይችላሉ ይሄንን የፕሮቲን መጠንን ለመጨመር ርካሽ የሆኑ እንደ ግሉታሚን ወይም ደግሞ እንደ ናይትሮጅን ኮንቴኒንግ ኮምፓውንድ ያላቸውን በመክተት FDA ወይም ይሄን የሚያጣሩ ካምፓኒዎችን በማሳሳት ሌብል ሊያስመቱ ይችላሉ ወይም ያንን ነገር ሊያስመቱ ይችላሉ ስለዚህ እነዚህን ኢንግሬዲየንቶቹ ላይ ሄዶ ቼክ በማድረግ በማየት መለየት ይቻላል ማለት ነው ስለዚህ እነዚህ ነገሮች በማድረግና በደንብ አድርጎ በመመልከት የተሻለ ፕሮቲን ሊሰጡን የሚችሉ ፕሮቲን ፓውደሮችን መምረጥ ያስፈልጋል አለዚያ ፕሮቲን ፓውደር ስለተባለ ብቻ ሆይ ፕሮቲን ስለተባለ ብቻ ዝም ብለን ያገኘነውን ፕሮቲን ፓውደር ከፍተኛ ወጪ በማውጣት በመግዛት አንደኛ ጤናችንን መጉዳት የለብንም ሁለተኛ ደግሞ መጠቀም የሚገባንን ጥቅም እንዳንጠቀም ያደርገናል ማለት ነው ስለዚህ እነዚህ ነገሮች በማስወገድ ወይም ደግሞ እነዚህ ነገሮች በማድረግ በተቃራኒው ደግሞ የተሻለ የሰውነት ግንባታ ላይ ሊረዷችሁ የሚችሉ ፕሮቲን ፓውደሮችን መጠቀም ትችላላችሁ ብዬ ላለው ስለአዳመጣችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ መልካም ጊዜ ይሁንላችሁ